ጤና ይስጥልኝ። በመጀመሪያ የማክበር ሰላምታዬን አቀርባለሁ። ካፕቴን አስናቀ። እንግዲህ በህይወት ጉዟችን ለረጅም ጊዜ አብረን አሳልፈናል። ብዙ ታሪክና ትዝታዎች አሉን። የዛሬው እንግዳችን ሆኖ በመገኘትህ በመጀመሪያ በግሎባል ኢትዮጵያን ኤርፎርስ ኔትወርክስም ከልብ ምስጋና አቀርባለሁ። በዛሬው ቀን ጭውታችን የሚጀምረው ከራስህ ከግል ህይወትህ ከማንነትህ ጀምሮ ነው። ከዛ በኋላ የነበረን የአየር ኃይል የሥራ ልምድ ኤክስፒሪየንስ፣ ከዛ ውጪም በበረራው ዓለም እስካሁን ድረስ እየሰራ ያለውን ለአድማጮቻችንና ለተመልካቾቻችን ሼር እንድናደርግ ነው እየጋበዝን። እንግዲህ ከዚህ በመነሳት ወደ መጀመሪያው ጥያቄ ሄዳለሁ። ካፕቴን አስናቀ ማን ነው? የት ነው የተወለደው? የት ነው ያደገው? የልጅነት ጊዜው እንዴት ነበር የሚለው ሲያጠር ባለ ብትገልጽልኝ። አመሰግናለሁኝ። እንኳን ለዚህ ቀንና ለዚህ ውይይት መጥራቴም በጣም በጣም አመሰግናለሁ። እኔ ትውልዴ ቶልሳይ ሆስፒታል አካባቢ ነው። ድሮ አውሮፕላን ማረፊያ፣ አሁን ተዋል ሆስፒታል ሆኗል። ያደግኩት በ1952 ዓመተ ምህረት ነው። አንደኛ እስከ ክፍል ባልቻ አባናቁሶ 7 እና 8 ዶን መኮንን፣ 7 እና 8 ተስፋ ኮከብ፣ 9ኛ ክፍል ዶን መኮንን፣ ከ9 እስከ 12 ንፋስ አጠቃላይ ተማርኩኝ። እስከ 16 ድረስ ያደግኩት ድሮ አቃቂያ የማረፊያ የሚባለው ኦልድ ኤርፖርት፣ እዛ ነው ያደግኩት። ስለዚህ ኤርፖርት ላይ ነው ያደግከው ማለት ነው? አዎ፣ ያደግነው እዛ ኤርፖርት ነው። ክረምት ሲሆን የሰፈር ልጆች ኩሽኔታ ይዘን እዛው አውሮፕላን ማረፊያ ታክሲ ወይ ላይ ኩሽኔታ የተጫወትን ያደግነው። ሶ በዚህ እድሜህ የመጀመሪያው ጊዜ በአይንህ አውሮፕላን ያየበትን ጊዜ ታስታውሳለህ ወይ? ሄሊኮፕተር ያየበትን ጊዜ አስታውሳለሁ። ገና ፊደል በምማርበት ጊዜ መጀመሪያ ኢትዮጵያ አየር መንገድ ከአውሮፕላን ማረፊያ ለቆ ወደ አዲሱ ወደ ቦሌ ገብቶ በመሀል ምንም ነገር አልነበረም። በጣም ጣጣ ገብቶ እዛ ጊዜ በ58 ዓመተ ምህረት መጨረሻ ላይ ይመስለኛል አርሚያ ቤሽን መጣ። በጣም ጣጣ ነበርን። አርሚያ ቤሽን ሲንግል ኦተር ማሞካቻ እንለዋለን ያሉት እና ቤልሂዊ እነሱ መጡ። ከነሱ ሌላ የአንበጣ መከላከያ የሚባል አሁን ኢስት አፍሪካ ዴዘርት ሎከስት ኮንትሮል እዛው ግቢ ነበር የነበሩት ትንሽ አውሮፕላኖች ሴሲና ዋንሰበንቱ የሚያንሱም ነበሩ። እነሱ ናቸው ነበር ያው እዛ የካምፕ ልጆች ስለነበርን እንደ ልብ መግባት መውጣት የምንችል ነበር። ስለዚህ አነት ርሜ ነው ያየሁት። ስለዚህ የአውሮፕላን ፍቅሩ ከዛ ጊዜ ነው የጀመረው ለማለት ደፍራለሁ። ትክክል ነኝ? ትክክል ነው። በተለይ የሄሊኮፕተር ፍቅሩ የጀመረው በዛን ጊዜ ነው። ኦኬ። ደግሞ የሚገርመው ያየኸውም ሂዊን ነው መጀመሪያ ልበል? ሂዊን ነው አሜሪካን ሲበሯት፣ የእኛም ሰዎች ሲበሯት። ኦኬ። ተሰሙ እንደሆነ በታሪክ የበግ ሌባ ትባል ነበር። አዎ፣ ትክክልም የበግ ሌባ ነበረች። ባይን ያጨፈል ስኮላርሽፕ እየጠበቅኩኝ በ72 ዓ.ም በአጋጣሚ ቀበሌ ማስታወቂያ ይመጣል። አሁን ጓደኞቼ እንዲህ ማስታወቂያ ያለ ስሙኝ በአካቸው ነው ወታደር ቤት አድርጌ ወታደር ቤት አልገባም የሚል አቋም ነበር። ኦኬ። አንግባልህ ለምን ፈተናውን አናየው ብለውኝ ለፈተና ሄድን። ፈተናውን ህንፃ ኮሌጅ ግቢ ነበር የተፈተነው። አጋጣሚ ሆኖ ፈተናውን ኮሌጅ አለፍን እና በዛ ነው ጆይን ያደረኩት። እና ምን ነበር ፈተናው ካስታወስክ? ምን ላይ የተኮረ ነበር ፈተናው? የነበረው እንግሊሽ፣ ማስ፣ ፊዚክስ እና አፕቲዩድ ነበር። ኦኬ። እንግሊሽ፣ ማት፣ ፊዚክስ ያላት ኢትዮ ሁሉም ቦታ እሱ ነው አብዛኛው። እና
ከዛ በኋላ ምን አይነት ኢንፎርሜሽን ሰማህ ማለት ነው? ስለ ውጤቱ ወይም ደግሞ ስለ ማለፍ አለማለፋችሁ? ውጤቱ ቆንጆ ነበር፣ አልፋችኋል ተብለን ስማችን ወጣ። ከዛ ለምን በነፃ አሜሪካን ኦፊስም ተባለ። ከዛ ድረስ ልቤ አልተረጋጋም ነበር። ሰውን ዛ ደብረ ዘይት መጀመሪያ በመኪና የሄድን ወሰን ነበርን። ሄሊካሎ መውሰድ ጀመርን። በኋላ ቁጥራችን እያነሰ ሲመጣ በሄሊኮፕተር መሄድ ጀመርን። በሚኤት እየወሰዱን ማለት ወደ ደብረ ዘይት ለሜዲካል ስትመጡ ዴይሊ በመኪና አመላልሷችሁ ነበር ማለት ነው? መጀመሪያ በመኪና ነበር። ቁጥራችን እያነሰ ሲመጣ በሄሊኮፕተር መውሰድ ጀመሩ። ኦኬ ዳትስ ኤ ቬሪ ኢንትረስቲንግ ስቶሪ። ምክንያቱም እንደምሰማው አርሚ አቪዬሽን መኪና ከማዘዝ ሄሊኮፕተር ማዘዝ ይቀላቸው እንደነበር አስታውሳለሁ። ምክንያቱም አባንዳንስ ነበርና እኔም ከስራ ወደ ደብረዘይት ስራ አምሽተን ወደ አዲስ አበባ በሰርቪስ በመሄድ ፋንታ በሄሊኮፕተር የምንሄድባቸው ጊዜዎች እንደነበሩ አስታውሳለሁ። እና ኢትስ ቬሪ ኢንትረስቲንግ። ስለዚህ የመጀመሪያው የአይን ኢንትረስት የሄደው ሂዊ ላይ ነበረ። የመጀመሪያው በሰማይ ላይ የመብረር ኤክስፒሪንስ በሄሊኮፕተር ነው ያጋጠመ ማለት ነው። የሚገርም ነው፣ የሚገርም ነው። እሺ ሜዲካል ምን ያህል ነበራችሁ የገባችሁት ካስታወስክ? ሜዲካል እንግዲህ መጀመሪያ ፈተናውን ያለፍነው ወደ 500 ብር የተባል ነው። ከዛ መጀመሪያ በፊዚካል ቼክ አፕ ያው አሁን አልቀን የምንቆመዋል አይደለም። ከዛ እንዳለ ተራገፈ። መቶ ማንሞላ ልጆች ትክክለኛው ሜዲካል ጀመርን። ከአምስት መቶ ምናምን ወደ መቶ ቀረን በፊዚካል ቼክ አፑ። ሜዲካል ከገባን በኋላ እነ ማስተር ታደሰ ነበሩ፣ ታስታውቋቸው እንደሆነ ማያቅ የለም። ኦፍኮርስ አሁን በየቀኑ እንግዲህ አንዳንድ ሲጠባጠፍ አንዳንድ ሲጠባጠፍ 18 ቀረን። ቶታል 18 18 ቀረን። 18ታችን ሬኮርዲንግ እስከሚከፈት ስንጠብቅ ሌላ አንድ ሲጨምርልን ወልደ የስኮራ የሚባል ታስታውሳላችሁ፣ እሱ 19ኛ ሆነ። ከዛ መቶ አለቃ መርቄ ደምሴ ከባቾቹ በሕክምና ወደኋላ ቀርቶ ነበረ። ከኛ ጋር ተደምሮ 20ኛ ሆነ ወደ አየር መንገድ ሲገድ ማለት ነው። ግን ከዛ በፊት 19ኛችን ከኤቲን ተሬዎች ጋር ከአየር ኃይሎች ጋር አብረን ሬኩሪቲንግ ደብረዘይት ሶስት ወር ተምረናል። ኦኬ ደብረዘይት ቤዚክ ሚሊተሪ ትሬኒንግን የጨረሳችሁ ደብረዘይት ነው ማለት ነው? ደብረዘይት ሸገናውን አታስታውስም? ሸገናው ሸገናው በኋላ ሹፌር ሆኖ ሁሉ አግኝቼዋለሁ። ባሻ ሸገናው በሬኩሪቲንግ ጊዜ ከማረሳቸው ሰዎች አንዱ ነበረ። በተለይ አንዳንድ የስነ ምግባር ትምህርቶችን የቴብል ማነር ምናምን በምንማርበት ጊዜ ሸገናው ነበር ኢንቻርጅ የነበረው እና በትምህርታችን ላይ ቅጽል ስም የሚባል ነገር እንዳትጠራሩ ተብሎ ተከልክለናል እና ያጣላችኋል ተው ተብለን ማለት ነው። አሁን ሸገናው ሰብስቦን መጀመሪያ ለማፍታታት ሁላችንንም የበረራ ኤክስፒሪንሱን በተለይ አንቲያጃክር በነበረ ጊዜ ያጋጠመውን የህንድ ታሪኮቹን ሲያጫውተን ቆየና ስለ ቴብል ማነር እያስተማረን እያለ ጥያቄ ካላችሁ ብሎ እድል ይሰጣል። አሁን ከመካከላችን አንዱ እጁን ያነሳል። ምን ሆንክ ደግሞ አለው። ተነሳና ቆመ። ባሻ ሸገና ባለፈው ቅጽል ስም እንዳትጠራሩ ብለህ ከልክለህን ነበር አይደለም? አዎ ከልክለህን። ይኸው ቅጽል ስም እኔን እየጠሩ አስቸግረውኛል ምናምን ነገር። ማን ብለው ነው የሚጠሩ ይለዋል። ዳኮታ ነው የሚሉኛል። ልጁ ጭንቅላቱ ትልቅ ነው። በጣም ስሎው ሙቪንግ ልጅ ነው። በጣም ስሎው ነው። አሁን ያ ሁሉ የተሰበሰበ መቶ ምናምን ሪኩሪት ወደቅን በሳቅ ማለት ነው። ወደቅን በሳቅ። ከዛ በኋላ ለመሆኑ ማነው እሱ እንደዛ ብሎ የሚጠራ ይለዋል። በእጁ እያመለከተ ያውና ነው። ማነው ስሙ? ስሙን አታውቅም? ሰር አይፋ ነው አለ። እሱም ደጋ ጠራ አይፋ ነው ብሎ ስንጠራ፣ አይፋ ማለት ተክሎ አግጅራ አሁን ሲያትል ያለው ጓደኛዬ ነው። ከሁላችንም ቀጭና ረጅም ስለነበረ ነው አይፋ ያልነው። እና ይሄና ትዝታ ነበረን ከባሻ ሸገናው ጋር በነበረን የሬኮርዲንግ ዘመን እና ጥሩ ስነ ምግባርን የምትማርበት ቲምወርክን የምታውቅበት ዲሲፕሊን የምትማርበት ጽዳት፣ ፐርሰናል ሃይጂን፣ ወታደራዊ እንቅስቃሴዎች፣ ሰልፎች፣ ታክቲክ፣ ስትራቴጂ በሙሉ ተኩስን ጨምሮ
የምንማርበትና ቶታሊ ከሲቪል ማንነታችን ቀይሮ ወደ ወታደራዊ ሰውነት የቀየረን የሪክሩቲንግ ዘመን ነውና መጀመሪያው ስትገባው ከባድ ነው ለጠላው ትችላለ ሃርድሺፕ አለው ስዌት አለው ቅጣቶች አሉ ያልጠበቃቸው ግን ስትወጣ ሻርፕ ሆነ ትወጣለና ለአየር ኃይልም ሆነ ለማንኛውም ወታደራዊ ተቋም የሪክሩቲንግ ዘመን ጠንካራ መንፈስን የሚፈጥርና ተማሪ ሆነን ወይም ሲቪል ሆነን እንችላለን ወይ ብለን ማንገምተውን ጉልበት እንዳለን ኢንዱራንስ እንዳለን በሩጫው በስፖርቱ የመዘነበት ነውና የሁላችንም ትዝታ ነው ስለዚህ በጣም ነው ደስ የሚለው አሁን ጥያቄ የበራ ትምህርት ቤቱን የመጀመሪያዎቹን የቲዮሬቲካልና የተግባር ጊዜውን አጠር ባለ መልኩ ከነማን ጋር ጀመራችሁ ነማን ቀጠሉ ነማን ከመሃል ወጡ የሚለውና መመራኖችን የመጀመሪያውን ጆይ ራይድህን ሁሉ እስቲ ያስታውስክ ነገር ኦኬ እንግዲህ አየር መንገድ ስንገባ እንደነገርኩ 20 ሆነን የገባ ነው 19ኛችን ስትሬት የተመለመልን ስንሆን 20ኛው መቶ አለቃ መልኬ ደምሴ ነው እሱ ጋር አሁንን እሱ ነበር ኮማንደራችንም እስከመጨረሻው ድረስ የነበረው ሀያችን ከጀመርን በኋላ የመጀመሪያው ጆራይድ ሄድኩት እና የመጀመሪያ አስተማሪ ካፕቴን ማርቆስ ነበረ። ካፕቴን ማርቆስ አሁን ኬንያ ነው የሚኖረው በመሀል ከኢትዮጵያ ወጥቶ ሲፎር ኢንተሪ ነው ፋፋት ነበር ባላል እና የመጀመሪያ ጆራይድ ላይ ነው በጣም የተግባባ ነው ቦሌ ቴኮፍ አድርገን ወደ ኤሪያ ስንሄድ በአጋጣሚ በጎፋ ሰፈር ላይ ሲያልፍ መኖሪያ ቤቴን ሁሉ አሳየሁት። ዛጋ ነው ቤቴ ምናምን ብዬ ሳሳየው ማመን አቃተው። የመጀመሪያ ጆይራይድ የሚሄድ ፓይለት ኤሪያዎችን ሪላክስ አድርጎ ሲያይ ማመን አቃተው እና በጣም ደስ አለው። ከዛ በኋላም እስከ ሶሎ ድረስ አስተማረኝ እሱ ነው። ሶሎ የሚለቀቀኝ እሱ ነው። ካፕቴን ማርቆስ ነው። እና ካፕቴን ማርቆስ ከመጀመሪያ ፖቴንሻልን ስላየ እኔ ፓያስ ደግሞ እንዳውት አልነበረውም በጣም የሚያቀርበ የነበረ አጋጣሚ የሱ ተማሪዎች ከአራታችን አንዱ ብቻ ነው የተባረረው ሶስታችን ጨርሰን ወጥተናል ከሀያችን ዘጠኛችን ነው የተመረቅነው እነማን ነበሩ የወጡት ታስታውሳቸዋለህ አንዱ መስፍን ይባላል ወልደየስ ኮድራ ቀደም ተጠቀስኩልህ ታደሰ የሚባል የሾገን የሚባል እነዚህ ሶስቱ ታደሰ የሾገንና ወልደየስ ኮድራ ከዛ ሲወጡ አየር ኃይል ሄደው ኢትዮጵያን ኢንተሪጅ ተቀጥረው ራሻ ሄደው ነበር ግን ይገርማል ሲመለሱም ተከስኩል አልሆኑ ወልደየስ ኮድራ የጅጅጋ አድሚን ሆኖ ነበረ አሁን በህይወት የለም የሾገን ደግሞ ሲቪል አፊሽን ተቀጥሮ አገኘሁት ኮሚኒኬሽን ውስጥ ታደሰ ደግሞ የሆነ የግል ኮንስትራክሽን ካምፓኒ ሹፌር ነው ምናምን ሆኖ አግኝቼዋለሁ ኦኬ መስፍን የሚባለው ኔቪ ገብቶ አስመራ አግኝቼዋለሁ የሰው ዴስቲኒ የሚገርም ነው የበራ ትምህርት ቤቱን የቲዮሬቲካል ክላስ ጨርሳችሁ ወደ ተግባር ገብታችሁ በአጠቃላይ ከገባችሁት ውስጥ ሰክሰስፉሊ ወጣችሁ ወደ አርሚ አቪዬሽን የተመለሳችሁት እነማን ነበራችሁ? እንግዲህ ከዛ ጨርሰን ወጥተን አርሚ አቪዬሽን የገባ ነው እኔ ነጋሽ ስዩም ሰለሞን ክፍለጀማነ ሰለሞን መንግስቱ ዮናስ በልሁ ዋሲሁን አብርሃም ፈለቀ ምን ሰው ጠራሉ መሰለኝ የአብርሃም ፈለቀ ኦኬ ያ አሁን ከጠራልኝ ውስጥ የማላቆ አብርሃምን ብቻ ነው ሌሎቻችን ኦሴስ አብረን ነበርን ካተጋ እናንተ ጨርሳችሁ ቀጥታ ወደ ኦሴስ ሳይሆን የመጣችሁት ወደ በረራው ነው ሄዳችሁት አዎ ከዛ እንደሄድን ኤምአይ ክላስ ወስደን አንድ አመት ኮፓይቶ ነበርናል በሚ8 አንድ አመት ኮፓይቶ ነን ሰርተን ነው የመጣ that will be 74-75 በ74 ሰኔ ግራጁዌት አደረግን በእኛ አቆጣጠር ወዲያው ክላስ ገባን አንድ ወር ያህል ከዛ ሐምሌ ላይ ኮፓያቶን ጀመርን
75 ሐምሌ ላይ ኦፊስ መጣ። አዎ እንግዲህ እኔ እናንተ የተገናኘ ነው ገና ካሌት ሆነ ነው። እኔም ከውጭ ተመልሰን የመጀመሪያውን ከመንግስት ጋር የነበረውን ጭቅጭቅ ጨርሰን ወደ ስራ ተመልሰን ቲዲዋይ ጎዴ ነው አንተና በሉ እናንተም የትይዛችሁ እኛ ደግሞ ሚጋ 3 ይዘን የተገናኘ ነው። እና የመጀመሪያ ምሽናችን ነበር። እናንተም ለመጀመሪያ ምሽናችሁ እኔም የመጀመሪያ ቲዲዋይ አይ ቲንክ ሁለተኛ ቲዲዋይ ነው ያን ጊዜ ምክንያቱም የመጀመሪያው ቲዲዋይ አስመራ ነው የሄድኩት ቀይ ኮከብ። ከዛ ተመልሼ ደብረ ዘይት መጣሁና ከዛ ሰደንሊ ሚሽን ሶማሌ ችግር ፈጠረ ብለውን ወደ ጎዴ ላኩን። ያን ጊዜ ነው ጎዴ የተገናኘ ነው ካስታወስከው ሴስ አልገባንም ታውሳለህ አልገባንም ካለስ ነበርን። እኛም የመጀመሪያ ምሽናችን ነበረ። ይስ በለምበል ላይ ውጊያ ነበረ። በለምበል ሶማሌ ቦርደር ሶማሌ አንደርናት ሶማሌ ሚጎችን ሬስኪው ማድረግ ነበር። ኤግዛክትሊ ያ እንግዲህ የሜት ኤክስፒሪንስ ነው የመጀመሪያው ማለት ነው። የመጀመሪያ ሜት ኤክስፒሪንስ የመጀመሪያው የሶማሌ የመጀመሪያው ቀርሻም ሶማሌ ውጊያ ያ ነበር። አዎ የሄሊኮፕተር ካፕቴን ማን ነበር በዛ ጊዜ? ወይል ከብካበ ነበር። ከብካበ ኦኬ። ያ እንግዲህ እናንተ ትውውቅ የጀመረው ያኔ ነው በሰባ 5 አመት ምረት ማለት ነው። እንግዲህ እስካሁን ድረስ ያው ጓደኛ ብቻ ሳይሆን በወንድማማችነትም እስከዛሬ በቤተሰብ ደረጃም ተግባብተን የተገናኘን ያለ ነው። እንዳልከው ከአየር መንገድ ወጥተህ ከሲስና ነው ወደ ሚኤት የገባኸው? አዎ። እና ትራንዚሽኑ ከሄሊኮፕተር ከአውሮፕላን ወደ ሄሊኮፕተር የነበረው ትራንዚሽን ፊሊንጉ ምን ነበር? ብዙ ጊዜ አንኮመን ነው እዚህ ሀገር በረራ ሲያስተምሩ ሄሊኮፕተር ምራሷ ማስተማሪያ አላት። አውሮፕላን ሳትበር ነው ሄሊኮፕተር የምትበረው። ከራሻ እንደዛ ነው። አዎ። እዚህ ግን እኛ ጋር ግን ያው ቤዚክ ትሬኒንግን በሲስና አድርገው ከዛ ወደ ሄሊኮፕተር ትራንዚሽን የምታደርገውና ምን ነበር? ምክንያቱም ኮንትሮሉ ስራው የተለያየ ነው። እዚኛው ላይ ሄሊኮፕተር ላይ ኮሌክተር እዚህ ጋር አለ፣ እዚህ ጋር ስቲክ አለ፣ እዛ ፔዳል አለ፣ ቴሮተር እዛ አለ እና ፊክስድ ዊንግ ስለሆነ ቶታል ኤሮዳይናሚክሱ የተለየ ነው እና ላንዲንጉም ሆነ ቴክኦፉ በጣም የተለየ ስለው ምን ነበር የሚሰማ የነበረው? ያ ለውጥ ትራንዚሽኑ አስቸጋሪ ነበር ወይ ኢንትረስቲንግ ነበር ወይስ እንዴት ነበር? እስቲ በአጭሩ እንትን ብትለኝ። አስቸጋሪ አልነበረም አልሻለሁ። ዋናው የትሬኒንግ የሚሰጥህ አስተማሪ ስኪልና ችሎታ ነው። እኔ በአጋጣሚ ያስተማሩኝ ፕሮጀክት ከብካበ ናቸው። በመሃል የተወሰነ ሰዓት ኮሬ ተስፋዬ አስብሮኛል። አንድ 3-4 ሰዓት ምንድን ነው ዩአራይት ሄሊኮፕተር ስመጣ ስቲክ ነው፣ ዮክ የለም፣ ትሮትል የለም፣ ኮሌክቲቭ ነው። ስቲክና ኮሌክቲቭ ተቀየረ እንጂ ፓወር መስጠት በትሮትል ነው፣ ፓወር መስጠት ጋር ደግሞ በኮሌክቲቭ ነው። ስቲኩ የአውሮፕላንና የሄሊኮፕተር የሚለየው ሄሊኮፕተር ቴክ ኦፍ ዜሮ ነው ስፒር ነው፣ ላንዲንግ ዜሮ ስፒር ነው። አውሮፕላን ግን ለቴክኦፍ የተወሰነ ስፒድ መሄድ አለብህ፣ ስታርፍም ከተወሰነ ስፒድ መውረድ የለብህ። እነዚህ ናቸው ልዩነቶቹ። ሄሊኮፕተር ከባዱ ፓርት ሆቨር ማድረግ ነው። አንድ ቦታ ላይ አንድ ፒን ፖይንት ላይ ሆቨር አድርገህ መቆም ነው ከባዱ። እና ከአውሮፕላን የሚለየው ያ ነው። ከዛ ውጪ አንዴ ስፒድ ጌን አድርገህ መብረር ከጀመርክ አውሮፕላን ነው ራሱ፣ አውሮፕላን ነው የምትሰራው። አዎ። ስለ ሆቨሪንግ ጸጋዬ ሲናገር አስታውሳለሁ። አልዌት ሲበሩ ሲማሩ አዳሙ ተነስቶ ዱከም ሜዳ ላይ ሆቨር ሲሰራ ቀጥ አድርገው ይዛታል አለ። ቀጥ አድርገው አሁን የኔ ተራ ደርሶኝ ሲዛላ አንዴ ወደዚህ አንዴ ወደዚህ አንዴ ወደዚህ ትልብኛል ይችላል እንደ ወርጅ በለም ምጭ በላት በላት ይለኛል ያለ ስቅ ነበር ጸጋዬ። እና የሆቨሪንግን ከባድነት ዋናው ትልቁ ፈተና እሱ ነው። ኤግዛክትሊ። እና አሁን ወደ ኦሴሱ ገብተናል። ኦሴስ ላይ ያው የነበረውን ትምህርት ጀምረን አክሲደንቱን የሰማነው ክፍል ውስጥ ሆነን ነበር። እና እስቲ ስለሱ እንደገና ደግሞ ብታጫወተን። አዎ፣ እንግዲህ ኦሴስ እያለን በነበረበት ጊዜ የተወሰኑ ልጆች ሚጋ አንድ ተመደቡ። ከኛ ጋር ዘውድነህ ከዲስትሪ መጥረቃ መኬ ደምሴ፣ ቁምላቸው ደጀኔ፣ ዋሲውን ከበደ፣ ዮሐንስ አሜሪካን ሀገር ነው ያለው ጠፍቶ የዛኑ ጊዜ የጠፋው ጆኒ ደምሴ፣ ጆኒ እነሱ ተመደቡ። እነሱ ተመድበው እኛ ልክ ሳምንት ሳይሞላ ኦፊስ መጣን።
ሳፋል አርግልህና ጫዋታውን ብዬ ነው። ኦቴስ እንደመጣን ዘውድነ ሻናግረን ስማል ና ተቀላቅለን ብለን ከሚጋን ትሬዲንግ ሰርቀን ፍቶን ኦቴስ አስገባ ነው። አትለኝም ዮሴስ ስማል ስማል ና ወዲያው እንደገባ እንደ ደብረት ሄሊኮፕተር ድሮፕ እንዳደረጉን ለብሳላ መጣንም ብለን ሳውስ እንደሆነ ዊኬንዱን አዲስ አበባ ሄደን እሱንም ይዘን አዲስ አበባ ሄደን ኦቴስ ቀላቀልነው ከኛ ጋር That's great. ሚጋን ሾልኮ ወጣ። ሁሉም ደስተኛ አልነበሩም። ለምን? ከሴሲና ስፒድ ሚጋን ስፒድ አለ ትራንዚሽን መግባት ራስ መግደል ነው። ዋሲውንም በራሱ ቴክኒክ አቋርጦ ወጣ። መልከ ደመሰ ግን ተገዶ ቆየ። ዮሐንስም ጅቡቲ ጠፍቶ ወጣ። አስታውሳለሁ። እና መልከ የመጨረሻው ሰዓት ላይ ከኔ ጋር ብዙ አታችመንት ነበረን ከኔ ጋር እና ከሰለሞን መንግስቱ ጋር ዊኬንድ ሁልጊዜ መጥቶ አዲስ አበባ አብረን ነበር እናሳልፈው። አሁን የዛን ቀን አረብ ለት ጠራን ክበብ መኮንሽ ክበብ ዛ ካደስሎን ውስጥ ለማንገባ በር እንዳላይ ቁጭ ብለን ቢራ እየጋበዘን ይጫወቱን። በጣም የውስጡን ስሜት ነገረኝ። አስገድደውኝ ላስበሩ ነው ከክፍሌ ወይ እኩል እያዩኝ። ክፍሌ ወይ ያ አንድ በሮ ነው የመጣው ራሻ። እኔ እዚህ የበረኩ ዲስትሪ ነው ሰዓት ጨምሩኝ ስላቸው መንቢ ብለውኝ አንተኛ ተማሪነህና መብረር አለብህ ብለውኝ የግድ ሊያስበሩኝ ነው ብሎ ማሰኞ ሶሎ ሊለቀኝ ነው ኮሬል መንገሻው እንደ ያለን ውስጡ ጥሩ አልነበረም። እና ማክሰኞ ዕለት ክላስ ገብተን ያለን በመስኮት ይታያል ፋይናል የሚገባ ሩፋን ተቃላ ይታይ ነበረ። አሁን እኛ ልባችን ውጪ ነበረ። ሚጋ አንድ ልክ ሾርት ፋይናል ሲሆን አየ ነው ሲያልፍ ወዲያው በተወሰኑ ሰከንዶች መሀል ሳረን ተነፋ። ሳረን ሲለፋ በርገን ጥለን የወጣ ነው መጀመሪያ አስተማሪውን ጥሰን እኔና ሰለሞን መንግስቱ ነበር አስታውሳለሁ። ስንሄድ ያው ያ ሁሉ ሀዘን ነበር። እሱም ወዲያው ሞተ። እሱ ለማዳን ሲሉ ደግሞ ሌሎችም የግራውንድ ፐርሰኖች የሞቱም አሉ። እና መልኬ በአሳዛኝ ሁኔታ ነው ያለፈው። ያ እኔ አሁን አስታውሳለሁኝ ውጪ በነበርንበት ጊዜ ሚግ 21 ላይ የተመደቡ ፓይለቶች መጀመሪያ ክራስናዳር ሄደው L29 ነበር ያኔ በአስተማሪያ L29 ይበሩና ታክማክ መጥተው ሚግ 17ን በሃይ ስፒድ ላንዲንግ ፍላፕስ እንትሳትል ሳደረጋ ሃይ ስፒድ ላንዲንግ አስተምረዋቸው ከዛ ነው ተመልሶ ክራስናዳር ሄደው ሚግ 21 ይበሩት። እነ ክፍሌ አሁን እነ ጥበቡና አለማየሁ በሙሉ እዛ ነው የተዋወቅ ነው በነገራችን ላይ እና እዛ መጥተው ነው ፕራክቲስ አድርገውት 17 ላይ ነው። እና ኢቨን እነሱም እንኳን ራሳቸው ባለቤቶቹ የአውሮፕላኑን የላንዲንግ ችግር ያውቁታል እና ሃይ ስፒድ ላንዲንግ አስተምረው ነው ከዛ በኋላ ነው ወደ ራሷ ወደ አውሮፕላኑ የሚወስዱ። ይሄ መቼም ከሲስና ደግሞ ወደዛ መሄድ ሶ ቴሪፋይንግ፣ ከዳኮታ ወደዛ መሄድ so terrifying ምድ ቸኮሉባቸው በዛ ጊዜ ቸኮሉባቸው ጥሩ ነበር። ለምን ካሳውስከኛው ሰስ ላይ ሆነን ኤሊሰርትናን እየተገጠመች ነበር ተስ እየተበረሽ ነበር። አን ሶስት ወር ቢዘገይ ኖሮ ሁሉም መብረሽ ይሆን ነበር። ትራንዚሽን አውሮፕላን ተገንቶ ነበር። ኤግዛክትሊ አስታውሳለሁ። ለግራጁዌሽናችንም ኤርሾ ያሳዩት L39 ናቸው። ተከክላ ለመጀመሪያ ጊዜ በእኛ ግራጁዌሽን L39 ሾ ያሳዩትና እሴ ጉድ ሜሞሪ ኤኒዌይስ። በኋላ ንዛም በራቶር ቴት የኛ ልጆች 78ዎች ካንት በራ ሲጀምሩ እነሱም 39 ላይ ነው የበረሩት። 29 ኦልሬዲ ግራውንድድ ሆነ ነበር። በ39 ነው የተማሩት ራሳቸው። አሁን ታደሳ ጎናፈር ነፍሳ ሟቹ የመሳሰሉት በሙሉና 39 ነው ከዛ ወደ 23 ይሄዱት። ኤኒዌይስ የኦሴሱ ታሪክ ላይ ከሚገርምህና ከሚያስቀህ ነገሮች እስቲ አንድ ሁለቱን ጥቀስልኝ። እኔ ምንድን ነው ያደግኩትም ቅድም አጫዎች አለው ወታደር ቤት ውስጥ ነው። ወታደር ፖሊስ የሚባለው ወይም ኢንተርፖሊስ የሚባለው ኦልደር ፖርት ያለው የምድር ጦር ኢንተርፖሊስ ከልዩ ልዩ ክፍሎች አንዱ ነበረ። እና ሬኩት ላይ ሆኜም ሆነ ኦሴስ ላይ የሚሴሪ ሃርድሺፑ እኔ ለእኔ ኤሌመንተሪ ነበረ። አስታውስ እንደሆነ በጣም ያደኩበት ስለሆነ ምንም ችግር አልነበረብኝም። ታስታውስ እንደሆነ ጧት ጧት እናንተ ስፖርት ስሮጡ እኔ የተኛ ነበር ሁልጊዜ። እና መቶ አለቃው ሲመጣ መጀመሪያ መጣው እኔ በእኔ መኝታ ቤት መስኮት ነው ሰዓቱ ስለማቅ ተነስቼ አልጋ ሳንጥፎ ይዘኛል። እናንተ ስትመጡ ያቺ ብሾፍቱ ዳገት ሮጥና
ኡሻ ፓስተር ስለአለኛል ፎቅ ላይ ሆኖ 10 ስራና ወደ 20 ሲሄድ በቃ ስለኝ 10 ላንተ ነው ለዋለሁኝ እንደዛ ተራፈሽን በዛቂም የግራጁዌሽን ጊዜ ጸጉር ውጪ ተሳክለ መጥተን ቆሞን ያስላጨ ጸጉሬ የዛል እና ማስታወሰው አንፈንሱ ነው ኦኬ ሌላው እንግዲህ መቼም ከጓደኛ ጋር ምንድነው ይባባል አንድ ቀልድ አለ አስታውሳለሁኝ ካምፒንግ ሄደን ነበር ሶደሪና ሶደሪ ቤተ መንግስት ውስጥ ነበር መጀመሪያ ያረፍነው መጀመሪያዎቹን 5 ነው 6 ቀናት በኋላ ፕሬዚዳንቱ ይመጣልና ቦታ ልቀቁ ተብለን ሙቭ ማድረግ ነበርብን ከዛ ካምፕ ነቅለን አዋሽ መልካሳ ሙቭ አደረግንና መኪና ኡራል መጣ አቃችንን ጫንን ከዛ በኋላ በመኪና ተጫንና ሁላችንም ጉዞ ስንጀምር ከመነሳታችን በፊት አንድ ትዕዛዝ መጣ ስለዛ ጉዳይ ታስታውሳለህ አስታውሳለሁኝ ለካምፒንግ የብቻ ቀን የሚታረድ በሬ ነበር እሱ ነው ትለኝ አዎ አዎ ያ በሬ ማን እንዳ ሲባል አስናቀ አስናቀ የሚልም ሰማሁኝ አሁን ምንድነው በየሰድ ዋክ ሄምብሬው ሰደልኝ አሉኝ እኔ ቀራልኝ እንጂ በሬ ጠልፌ አላቀም ግን አጋጣሚ አድቫንቴጁን ፈለኩና ከሸክም ይገላግለኛል ብዬ እጄ በሬውን ስዳብሰው በሬው ገራብ ነው ኦኬ ኦኬ ሁለት ሰው ስጡኝ አልኩኝ አዎ ሁለት ሰው ስጡኝ ስል ሁሉ መጣ ብር ያለው ነው ፈልገው አልኩ አሃ ለምን ያ ሁለት ሰው የመጣው ከሸክም ይድናል ለኔ ቢራ መጋበዛለሁ ኦኬ እና ሁለት ሰው ሰጡኝ አስተውሳቸዋለሁ ሁለቱንም አስተውሳቸዋለሁ እስቲ ተቀጥራ ሰማቸውን እስቲ አፋውና ሶስቱም ስማቸው በኤ ነው የሚጀምረው በኤስ ነው የሚቀጥለው እስቲ ካስተውስክ አንዱ አስፋውና እንትና ናቸው አስረስ ኤግዛክትሊ ሁለቱ ናቸው አዎ አዎ አላችሁ ብር አልኩኝ አሁን አሉ አስፋው ማስረሻና አስና እንትና አስረስ ጋሻው ነበሩ ነፍሳቸውን ይማር ሁለቱን ማተናቸዋል አዎ ሁለቱ ነበሩና ሌሎቻችን በመኪና ተሳፍረን ሄደን ደሞ እዛ እቃውን አራግፈን ካምፑን ድንኳን ተክለን እስክንጨርስ ድረስ እናንተ በር እየነዳችሁ በእግራችሁ ከሶደሪ ቤተ መንግስት እስከ አዋሽ መልካሳ ድረስ በእግር መጣችሁ ያ ትዝታ ማይረሳ ነው አይረሳማው ከኦሲኤስ በኋላ የሚቀጥለው የላይፍ ቻፕተር ወዴት ወሰደ እንግዲህ ከኦሲኤስ በኋላ እንደሄድኩኝ መጀመሪያ ዘውድነ 21 ተመደበ ነበር ብያለሁ ጠለፍ ነው እኔና ሰለሞን መንግስቱ 23 ላይ ተመደበን ነበር የቀሩት አራቱ 24 ላይ ተመደበ ነበር 24 ላይ እና ከአየር ኃይል ደግሞ 5 ሰዎች እኛን የሚተኩ ተልከው ነበር እየሰማል አራቱ ማለት ዮናስ ዮናስ ሰለሞን ክፍሌ ሰለሞን ክፍሌ በሉ ሐሲዩን እና ነጋሽ ሲዩ እና ነጋሽ ሲዩ ኦኬ አዎ እኛን ታሪክ አናቀም ነበር አሁን እነዛ እኛን ሊተኩ የሄዱት 5 ሰዎች ከአንዱ በስተቀር ከኮሌጅታቸው ሸቴ በስተቀር ሌሎቹ ኮፓፕ ማድረግ አልቻሉ ሊተኩ ማለት ኮፓይለት ለመሆን ሄዱት አዎ እኛ ኦሬዲ ለካፕቴን ተቃርበን ነበር ኦኬ የማኒዎች ነበሩ ኮፓይቶች እነሱ ለሀገራቸው መሄድ ነበርባቸው እኛ ለዚህ ነው ስትሬት ሜት ላይ ሄድን በተዋናው ምክንያት እና በዛ ምክንያት ከ60ኛው አየር ምድብ ደብዳቤ ጽፎ ነበር ለአየር ኃይል ኦፕሬሽን አሁን እንዳለ ሁላችንም እንዳውም ከበደ ቢራቱና ማን ነው 78 ኢንተሪ እናንተ ኢንተሪ ነው ሊባኖስ ቸርነት እና ከበደ ቢራቱን ሁለቱ ጨምረውልን ወደ 6ኛው አየር ምድብ ሄድን እዛ ስንሄድ አሁን የተተፈረፈ ፓይለት አገኙ እና ሂዊ ደግሞ ሰው አልነበራትም አውቶማቲካሊ ዊዛውት ናቪጌሽን ቼክ አውት መብረር የሚችል አስናቀ ነው ብለው አራቱ ሲኒየር የሚኤት አስተማሪና ኮሌጆቹ እነሱ ተፈራርመው ለጃላም ሀደብዳቤ ልከው እኔ ሂዊ ላይ እንደመደብ ዘረፉ ሜትን በዛ አቆምኩ ማለት ነው ኦኬ ያኔ ሂዊ ታድሳ ወጣለች የሬስኪውሪ ሄሊኮፕተር ደግሞ አልዌት እየደከመች ነበርና አይ ቲንክ በዛ ምክንያት ይመስለኛል እናንተን ወደ ሂዊ ያወሰዷችሁ
እሱም አይደለም ሂዊ ገና ተታደስ ከአሜሪካ ጋር ነገሮች ታርገው የታደሰኝ ያለችው ትክክለኛ ሌላው ምንድነው ራሻዎች ብዙ ጊዜ ስፔር ፓርት አንቀው ይዙ ነበር ሜስ ላይ እኛ አርሚ አቬሽን የሚባል አናቅም ምናቀው በራ ተቃላ ኤር ፎርስ ነው በሚል በቡናና በገንዘብ ነበር ስፔር ፓርት ይመጣው በጣም ችግር ነበር ሂዊ ደሞ ራን ታርጌት ተፈልገው ማስፈራሪያ ናት ለራሻ በዛው ያለው ግራውንድ እንዳትሆን ተፈልገው ኦኬ ኦኬ እሺ ሂዊ ላይ እና ሰለሞን መክስ ተመድበን ሂዊ ላይ ቼክ አውት አድርጌ በሂዊ ነው ስራ ጀመርኩት ሂዊ ትሬኒንግ ላይ ያላችሁ ከምትሰሯቸው ነገሮች አንተና ሰለሞን ምን ነበር እንግዲህ ጉርምስና ላይ ብዙ ማይሰራ ስራ የለም መጀመሪያ ያው ትሬኒንጋችን እስከምጨርስ ድረስ አልፎ አልፎ ከአስመራ የሚመጣ ክሩ ደብረዘይት መጥተን ከአስተማሪ ጋር እንወስዳለን ከዛ በኋላ ስራ ስንጀምር መጀመሪያ ስራ የጀመርነው ድሬዳዋ ነው ድሬዳዋ ሃሊዌት ፓዌ ላይም ይሰሩ ነበረ እነሱን ለመተካ ድሬዳዋ ሄድን ድሬዳዋ ሁለታችን ሆነን ስንሰራ ዊኬንድ ላይ አርብ እኔ አርፋለሁ ቅዳሜ ሰለሞን ያርፋል እሁድ እኔ አርፋለሁ በዚህ ምክንያት ከኮሬል ዋጋሪ ጋር ተጋጭተናል ዘመቻ አዛዥ ድሬዳዋ ኮሬል ዋጋሪ ነበር እኔ ፍቃድ ሳልሰጣችሁ እንዴት ከዚህ ስራ ቦታ ትራላችሁ ይለናል በኋላ ማን ነው ሲነስል እሱ ነው አልኩኝ ሰለሞን እሱ ነው ይላል እሱ ነው ላለ እና የዚህ አይነት ፈኒ ነገር ብሉን ተራ ነበር ኦኬ ከሚሽን ታሪክስ በሂዊ ብዙ ጊዜ ጦርሜዳ ካጋጠሙ አስገራሚ ነገሮች ያጫወትከኝ ትዝ የሚለህ ክሊፍ ላይ ማረፍ ማይቻል ቦታ ላይ ለወታደሮች ያደረጋችሁት ነገር ታስታውሳለህ ሰሜን አው በሂዊ በጣም ብዙ ብዙ አደገኛ በራዎችን በራዎችን ኢመርጀንሲ ማጋጥሞኛል የመጀመሪያውን ኢመርጀንሲ ላጫውትህና ወደ አስመራ ይሄድኩኝ ጎንደር ዛካይ ቢሰራ ቆይቼ ጎንደር ላይ ኢንጂን ማውንት ሺም ሉዝ አርጎብኝ ነበር አንዱ ኢንጂን ማውንት እነዛ ሺሞች በጣም ስስስ ላሜራዎች ናቸው አየር ላይ ገጭ ገጭ ማስባህር ያለው ሳየው ሽሙ እየለቀቀ ነው ቦታውን ያን ሪፖርት አድርጌ ጎንደር ላይ ግራውንድ አረኳት ከዛ ኢንጂን ቼንጅ ለማድረግ እቃዎቹ ባንትሮ መምጣት ስላለባቸው ወደ ባህር ዳር እንደምንም ይዘና ተባልኩኝ እንደምንም ወደ ባህር ዳር ይዤ መጣሁኝ እሺ አሁን ባህር ዳር ላይ ያረፍኩኝ በዛን ሳምንት ውስጥ ሊባኖስ ቸርነት ተጠልፎ ወደ ሱዳን ሄደበት ቀን ነበረ ከጎንደር መሄድ ሲበር ሬስኪውም እንዳልበር ኦሬዲ አሮፓኒ ግራውንድ ሆናለች ይባንስ ጓደኛዬ ነው እያዘንኩኝ ዛ ቁጭ ብያስኩኝ ከዛ በኋላ እንደገና አንቶኖቭ ያን ሁሉ ቃይዞ ባህር ዳር ከመጣ እስቲ እንደምንም ብለህ አዲስ አበባ ይዘው ግባ ተባለ እንደምንም ብለህ ደስ የሚል አባባል ወታደርነህ እንቢ አትልም ሌላ ነው እንግዲህ የሚያጋጥመኝ አሁን ይሄኛው ወይ ተርቡላንስ ኤር ወይ ናም ሲዶር ነው ጋጋ ጋጋ የሚለው ለኪንጂኑ ተገንጥሎ ላይ ላይ መጣ ነው መስለ አሁን በጧት ተነስተን በካልም ኤር ወደ አዲስ አበባ ስመጣ ለክ አባይን ጎርጅ ሲሻገር ከብቻና በኋላ አባይን ታገኛለህ እሱን ሲሻገር ወደ ጓጾን ለማለፍ ጎርጁ ላይ ተርቡላንስ ኤር ነበር ያ ተርቡላንስ ኤር ሲያነቃንቀኝ አፍንጫውን ለመያዝ ፔዳል ስነካ ዜሮ ሆነ ፔዳል ራይት ፔዳል ፉል ሰት የለም ሌፍት ፔዳል ፉል ሰት የለም ሶ ፔዳሉ ዜሮ ሆኗል ቴሌሮተር ፌል አድርጓል ማለት ነው አሁን ከዛ ማድረግ ያለብኝ ኮሌክቲቭ ፊቹን ሳልነካ በሳይክሊክ ስቲክ ብቻ መብረር ጀመርኩኝ ለቴክኒሻኑ አልነገርኩትም ፓኒክ እንዳያደርግ ቴክኒሻኑ ያሳዝናል አንዴ ስለማይበሩ በእኛ ህይወት ስር ነው ያሉት እነሱ እሱ ፓኒክ እንዳያደርግ ዝም ብዬ ወደ አዲስ አበባ ስቃረብ ለቦሌ ሪማርክ እንዳለኝ እና ወደ ለታ እንድትላለፍ ጠየቅኩት ወደ አተላለፍኩና አሁን ለታ ታወሩን ጠርቼ
ቴሌኦተር ይማርካልኝ ራኒዮዩ ነፃ እንዲሆንና አሳታ ደጋ እንዲዘጋጅ አስደርግ ማጠብቀኝ ከቻልክ ኮሬል ለማበየነ ታወር ላይ ጥራልኝ ብየው እኔ በራያን ከተልኩኝ አሁን ሾርት ፋይናንስ ድርስ ታወርማኑ ምንም ስራን ያዝስኩትን አልፈጸመም ለክ ሾርት ፋይናንስ ድርስ ራሻዎች እዛ በዛን ጊዜ ለ77 ድርቅ መጥተው በዛት ነበሩ ፖላንድ ወይስ ራሻ ፖላንድ ነበር ራሻዎች ራሻዎች አዎ 77 ድርቅ ወደ 24 ሄሊኮፕተር ይዘው መጥተው ሳፖርት አስተውሳለሁ እንዳውም የባቡሩን አክሲደንትም ነሱ ናቸው ሬስኪው ያደረጉት እዚያ አዋሽ ላይ የነበረውን እና አስተውሳለሁ አሁን ከዛ በኋላ ሾርት ፋይናንስ ድርስ ያው ስፒሪን እየቀነስኩኝ ኮሌክቲቭን ዳውን ብቻ ነው ማረገው እዚህ ላይ ምንድነው ፕሮሲጀሩ ኮሌክቲቭ ፓወር ከጨመርክ ሜንሮተሩ እንዳይዞር ስፒን እንዳይገባ ዳል ያስፈልገዋል አሁን እኔ ቴሌኦተር ስለሌለኝ ያንንም ተጠበቀ ስለሌለኝ ፓወር አልጨመርም ፓወር እየቀነስኩ ብቻ ነው የሚሄደው አሁን ለክዛ ቦታ ላይ ስደርስ አሳካክ የምን ብዬ ለራኒንግ ላንዲንግ ወይም ለኩሽን ላንዲንግ ተዘጋጅቼ ቆንጆ አንግል ላይ ያለሁኝ ራሪው ባለመጠበቁ ብቻ የራሻ ሄሊኮፕተር ላይን አፕ አረ አሁን ወደ ግራንድ አሌድ ራምፕ ነው ያ ሁሉ ሄሊኮፕተር ቆሟል ወደ ቀኝ እንዳልሄድ ወደ ሜዳ የለም የራሻ ኮንቴነር ሄሊኮፕተር የሚጠበቅ ኮንቴነር ተከምሯል ደንግጬ እሱን በላዩ ላይ አልፋለሁ የሚል አሳምሽን ድንገት መጣና ፓወር ሲጨምር አውቶማቲካሊ ሄሊኮፕተሯ ላተራል ስፒን ገባች ሜዳ ነበር እዛ ጋ ሁለቴ ዞራ ሶስተኛ ላይ ሳትደግም ፓወር ቆረጥኩና አውቶቴሽን ላንዲንግ እዛው መደስም ቅርብ ነበርኩኝ የሰውም ቤት ላይ ሳልወድቅ እዛ ሜዳ ላይ ፎርስ ላንድ አረግ ከዛ ወርደን ስናይ ከ90 ዲግሪ ግቦስ እና 45 ዲግሪ ግቦስ የሚያገናኘው ቼን በመቀስ የተቆረጠ መስል ተንጠጥሏል ተመልከት እንግዲህ እና እዛ ጊዜ አንድ በህይወቴ የሚዘገነነኝ እና እግዚአብሔር ተረፈኝ አንድ እሱ ነው ሌላው ባህር ዳር እያለን ጉና ላይ ትልቅ ጦርነት ነበረ ከወያኔ ጋር 82 81 ዘካ 81 ዘካ ይመስል እሱ ላይ እኔ በአጋጣሚ እዛን ቀን ሬስኪ ፓይለት አልነበርኩም ሬስኪ ፓይለት ጀማል አህመድ ነበር አሁን ኮሬል ነው ጀማል አህመድ ሜት እሱ ነበር ሬስኪ ፓይለት ኦኬ እኔ እዛ ጊዜ ኮይ ሙጌታ ውጊያ መረጃን ይዤ ወደ እንትን ሄጄ ነበር እዛው ደብረታቦር አካባቢ ደብረታቦር እሱ ለመረጃ ስራ ሊሰራ እስኪመለስ የድሮ ራኑ ያለ ከከተማው ከደባብ ከተማ ምዕራብ ላይ ዲስሪ አርፍበት ነበር እዛ ላይ ቁጭ እየተጠብቀው መጣሱ ልክ እሱን አሳፍሬ ቴክ ኦፍ ሳደግ አየር ላይ እንጫጫሉ ለጉድ ቀና ብዬ ሳይ ሚግ 23 ኤምኤል ካፍንጫው እስከ ጭራው ከዊንግ ቲፕ ቱ ዊንግ ቲፕ እሳት ሆኖ ይበራል ተመትቶ ማለት ነው ተመትቶ አላው አሁን ደነገጥኩኝ ከዛ በመሃል ብሬክ አርጌ ዘሏል ወይ ጠየቅኩኝ ዘሏል ወይ ስል ዘሏል አለኝ ኦኬ አልኩና አሁን ኤፍኤሲውን የግራውንድ ኦፕሬተሩን ካሁን በኋላ ኮሚኒኬሽን ከኔ ጋር ብቻ ነው አልኩት ከማንም ጋር እንዳታወራት ያ እንሻለኝ አሁን ያኛውን ሚግ 23 አንተ ሄድና አረፍ እንዳትጨርሳልኩት እሱ ግን አልሄደም እዛ ሲከረከር ያይ ነበርም ስራውን ስራ አሁን ከዛ ልክ ወደ ፍሮንቱ ላይ ስደርስ ያውቆ ነበር ፍሮንቱን በየቀኑ ስለመመላለስ አለፍክ አለኝ ወዳው ባንክ አርጌ 60 ዲግሪ ባንክ አርጌ ስዞር ፓራሹት አየሁት አሁን እነሱ ላይ ለስደኝ እንደ ለማይቻለው አልኩት ከዛ ፊት ምንድነው ተኩስ አስቆም ያለኛን ጦር ተኩስ አስቆምልኝ ስለው የኛን ጦር ተኩስ አስቆም ወያኔዎችም ደንግጠው ተኩስ አቆሙ አቆሙ ይመቱኝ ነበር ደንግጠው አነሱ ኦሬዲ አሮፓ መተውታል የኛ ጦር መተኮስ ያቆም እነሱም አቆሙ
በዛ መሐልክ ፓራሽናቸው ወደ ፓራሽቱ ጋር ሲሄድ ከፊል ለፊቴ 124 ይመጣል። ጀቱ ገመቹና ሰለሞን ክፍሌ ነበሩ። ለክ እነሱም ለማረፍ ነው የመጡት ልጅዋቸው ለማንሳት። ኦኬ ታዩኛላችሁ ያልኳቸው። አሁን ወደ ራይትም ወደ ሌፍትም ብሬክ አድርጌ መሄድ አልችልም ኦሬዲ ተቀራርበናል። አዎ አይተናሲሩኝ አንዳቸው ወደ ላይ ሆኑልኝ አንዳቸው ወጣቸው ሆኑልኝ ያልኳቸው። ሸቶ ወደ ላይ ሆነ ሰለሞን ታ ሲሆን በመሐላቸው ሾልክ ያለፍኩና አሁን ዞር የቱ ጋር ረፍል ስለው የተመቸ ቦታ አረፋልኝ። ለነሱ ሩቅ ያልሆነ የወያኔ ጦር ግን በማያገኘ በኩል አንድ ኮረብ ተራራ ስር ኮረብታ ነገር ነው ትንሽ እርሻ ይሁን ሷጋ ሄጀ በአንድ ስኪድ ያለው በአንድ ስኪድ ቦታ አይበቃኝም። ቦታውን ለማረፍ ሮተሬ ማረፍ ነው መታብኛል። ኮረብታው በግራ በኩል ሸፍኛለሁ እነሱ እንዳያዩ። አሁን በአንድ ስኪድ እንዳለሁኝ በላይነህን ይዘው ሊመጡ በላይነህ ተገኝ እሱ ነው የተመጣው እና ይዘውት መጡ። እንዴ ልግባ ሲል ተሸክማቸው አስገቡት አልኩኝ። ቴክኒሻኑን በርክፈት እንዳትወርድ ብየዋለሁ መረጃም የለውም። ያ ያ እና በራይ ሲት ነበር ያው የሄሊኮፕተር የሂዊ ካፕቴን ራይ ሲት ነው የሚቀመጠው። ኦኬ ቤት ነው ሌፍ ሲት እና እያየዋቸው ነበር። ተሸክማቸው አስገቡት አልኳቸው። ተሸክመው እሱንም ፓራሽቱንም ሁሉ ማስገቡት። አሁን ወዴት ልነሳ ስለፌ ሲሆን መነሳት የምችለው ወደ እነሱ ጋር ነው። ኦኬ ኦ ነው ቦታ ነው የዘለለው እሱም ጉድጓድ ውስጥ ነው ያለው። አሁን አቧራ ያለሁኝ ቡልቡል የሚያቧራ ምንድነው ለዋለሁኝ የመርፍ ጥይት ይወረወሩብን ነው አለ። አሁን ወዴት ልነሳ? አሁን ሆቨር አረኩና ወደ ዳራ ወጣሁትና የግድ አፍንጫዬን ወደ ኖርዝ ዌስት አዞርኩና ስፒድን ወደ 40 ነው ሳመጣው ተራራ ይመጣብኛል። አፍንጫዋን ሲይዛት ስፒዱ ይሞታል። ብቻ እንዲህ ያረጋረኩኝ በግዜር ኃይል አልፍ ኮረብታውን ሲሄድ 24ዎች ይጠብቁኝ ነበር። ወደ ያፋት አካባቢ ሆነው ይጠብቁኝ ነበር። ወዲያው መውጣቴን ሳይው አዞሩ መድፋቸው ወደ እኔ በኩል አዞሩ። ሲተኩሱ ጋፋት ላይ የነበረ የእህል ሰብል ገበያ ትልቅ መጋዘን ነበር። አሁን ያን መጋዘን ሲወድቅ አየሁት። ሸቱ ምንድነው ስለው መጥቷል። ኦኬ ልጁን በእጄ ይዤዋለሁኝ እናንተም ሂዱ አልኳቸውና እንደገና ሎው ወርጄ መሬት ወደ ባህር ዳር መሄድ ጀመርኩኝ። ከዛ በኋላ ሚጋ 3 ፊውል ሚኒመም ሪፖርት አደረገ። በጣም ሾክ ያደረኩት ደግሞ ለሱ ነው። ሁለተኛው ሂድ የተባለው ሂድ ያልኩት ለካ እሱ እዛ ሲከርከረን እኔ አይ ነበር ምሰራውን ስራ ጠቅላላ። እሱም ልክ ተሽዳውን ካደረገ በኋላ ፊውል ጨረሰ። የሚገርም ነገር እግዜር ትረፍ ሲለው ነው። አትሊስት ሁለት ሰው ተርፏል። ማን ነበር የነዳጁን ጨርሶ ያረፈው? ዳዊት ወንዲ ፍራው ነበረ። ሂድ ብዬው ድምፁን አጥፍቶ በኋላ ኢሳት ላይ እሱና ተሾመ ሲያወሩ ሰማሁት። ዳዊት ያየውን ነው በአይኑ ያየውን ነው የተናገረው። አይ ብዙ አብራሪዎች በሬስኪው ድፍረትህና በወሰድካቸው የህይወትን የዋዳን እንትን ብዙዎቹ ሲያነሱ አውቃለሁኝ እና ብዙዎቹ በፖዚቲቭ ነገር ነው የሚያስታውሱ። ይሄ ደግሞ ትልቅ እውነቴን ነው፣ ጀብድ ነው። እና ሰው ዝም ብሎ አለም ሄሮ የሚባለው በሰራው ስራ ነው። እና ሊደነቅ፣ ሊከበር፣ ሊመሰገን ይገባል። ለዛ ውጤትና ድፍረት ደግሞ ያበቁ አስተማሪዎችህ ሊመሰገኑ ይገባል። ይሄ መቼም ሁላችን እናስታውሰው እና ትልቅ ኤክስፒሪንስ ነው። ትልቅ ለወገን